ወደዚህ ለመምጣት አስፈላጊ የሚያደርገው ሸዋ የፈተናው በር እየሆነ ስለመጣ ነው። እኔ በአንድ 600 700 ኪሎ ሜትር በመኪና ስጓዝ ትላንትና ዛሬ በየአምስት ኪሎ ሜትር ልዩነት ትምህርት ቤቶችን አይ ነበር ሌሎች ቦታዎች ላይ እና በጣም ያስገረመኝ አንዳንድ ቦታ ላይ እንትን ይያልኩ ነውና ለኮ ወደ ሸዋ ስገባ ግን የጫጫ መለስተኛ ሁለተኛ ደረጃ ትምህርት ቤትን ብቻ ነው ያየሁትና በጣም ብዙ መንፈሳዊ ተቋማት አሉ። ህዝብ አይማርም እንዴ? አችን የተጎሳቆሎ ኑሮ የፖለቲካ መገፋታችን ሚስጥር እንደሆነ ስንቶቻችን እናውቃለን? በዚህ ሀገር ውስጥ ያልተማረ ትውልድ ይጠፋል። ህዝብ በሰላሳ ዓመት ውስጥ ይከሽፋል። እንዴት ሸዋንም ያህል ህዝብ ይህንን ታላቅ ሀገር ይዞ ያንን ታላቅ ታሪክ ይዞ የአማራ ህዝብ ጌጥ የሆነ ህዝብ እንዴት በየአስር ኪሎ ሜትሩ ቢያንስ ትምህርት ቤትና ጤና ጣቢያ አይኖረውም? በአማራ ህዝብ ዘንድ እየተፈጠረ ያለው የፖለቲካ ኮንሽስነስ በጣም አሳሳቢም ነው። እዚህ የተገኛችሁ ሰዎች ይህንን መጽሐፍ ጽፋችሁ ለዚህ ያበቃችሁ በተለይ ዶክተር አብይ ምር ታላቅ ስራ ሰርተዋልና ሊኮሩ ይገባል። እኔም የአማራን ህዝብ በመወከል ለዚህ ቀን ይህንን መጽሐፍ ለማስመረቅ በአማራ ህዝብ ትግልና በአማራ ህዝብ ችግር ዙሪያ የሚጽፉ መጽሐፍቶች የመፍትሄ አቅጣጫ የሚያሳዩ ስራዎች ሁሉ በሚመረቁበት ስፍራ መገኘት ትልቅ ነገር እንደሆነ ስለሚሰማኝ ብዙ ነገሮችን አቋርጬ እዚህ መገኘት አለብኝ። ከዛ ባሻገር ደግሞ ሸዋ መምጣት አስፈላጊ ስለሆነ ነው ወደ ሸዋ የመጣሁት። በዚህ ድግስ ላይ በዚህ ትልቅ የመጽሐፍ ምረቃ ላይ ተገኝቼ ከሸዋ ህዝብ ጋር በመታወቄ በጣም ደስ ይለኛል። ትልቅ ኩራት ተሰምቶኛል። ወደዚህ ለመምጣት አስፈላጊ የሚያደርገው ሸዋ የፈተናው በር እየሆነ ስለመጣ ነው። የትንሳኤውም የፈተናውን በር እየሆነ ስለመጣ እዚህ አካባቢ ላይ ተገኝቶ መልእክት ማስተላለፍ ተገቢ እንደሆነ ስለሚሰማኝ ነው። በመጽሐፉ ይዘት ዙሪያ ጓደኞቼና የስራ ባልደረቦቼ በጣም ብዙ ነገር እንደሚሉ ተስፋ አደርጋለሁ። ፕሮፌሰር ያሳለፉትን በህይወት ዘመናቸው ያዩትን ያነበቡትን በተግባር የሚያዩትን ፈተና ሰንደው ለህዝብ ለትውልድ እንዲደርስ ለማድረግ እዚህ ተገኝተው ይህንን መጽሐፍ አጋርተውናል። ፈተናው እንደዚህ በ200 ገጽ የሚገለጽ ብቻ እንዳልሆነ በእያንዳንዳችን አንደበት በእያንዳንዳችን ህሊና የሚታወቅ ይመስለኛል። ዛሬ የተፈተነውም ትላንት የተፈተነውም በተለይ ባለፉት 30 ዓመታት እና ቀጥሎ የምንፈተናቸውን ፈተናዎችም ሁሉ ለትውልድ ሊተላለፍ በሚችል መልኩ በግልጽ ቋንቋ ተሰንዶ መቀመጥ መቻል አለበት። ከዛ ባሻገር ትውልዱ በየጊዜው ደግሞ ከሚያጋጥሙ ችግሮች እየተማረ መሄድ መቻል አለበት። እኔ በአንድ 600 700 ኪሎ ሜትር በመኪና ስጓዝ ትላንትና ዛሬ በየአምስት ኪሎ ሜትር ልዩነት ትምህርት ቤቶችን አይ ነበር ሌሎች ቦታዎች ላይ እና በጣም ያስገረመኝ አንዳንድ ቦታ ላይ እንትን እያልኩ ነው እና ልክ ወደ ሸዋ ስገባ ግን የጫጫ መለስተኛ ሁለተኛ ደረጃ ትምህርት ቤትን ብቻ ነው ያየሁት እና በጣም ብዙ መንፈሳዊ ተቋማት አሉ። ህዝብ አይማርም እንዴ? መንፈሳዊ ህይወቱን ምድራዊ ህይወቱን እርግፍ አድርጎ ትቶት መንፈሳዊ ህይወቱ ላይ ብቻ ነው የሚተጋው ማለት ነው? ምን ማለት ነው? ሌሎች ቦታዎች ላይ በየአምስት ኪሎ ሜትሩ የሚታይ ትምህርት ቤትና ጤና ጣቢያ ሸዋ ላይ ሲደርስ የት ነው የገባው? የህዝባችን የተጎሳቆሎ ኑሮ የፖለቲካ መገፋታችን ሚስጥር እንደሆነ ስንቶቻችን እናውቃለን? ቀየውን እና ሰፈሩን የማያስከብር ህዝብ እንዴት በሀገሩ ሊከበር ይችላል? የማይማር ህዝብስ እንዴት ፈተናዎችን ሊሻገር ይችላል? ስንት ትምህርት ቤቶች ነው ለህዝቦቻችን የሰራ ነው?
እንዴት ሽዋንም ያህል ህዝብ ይሄንን ታላቅ ሀገር ይዞ ያንን ታላቅ ታሪክ ይዞ የአማራ ህዝብ ጌጥ የሆነ ህዝብ እንዴት በየ10 ኪሎ ሜትሩ ቢያንስ ትምህርት ቤትና ጤና ጣቢያ ይኖረው? የት ነው ህዝቡ የሚታከመው? ታዲያኛ የገፋነውን ህዝብ ሌላው እንዴት ሊያከብርልን ይችላል? እኛ ላስተማርነውን ህዝብስ እንዴት ልናነቀውን ይችላል? በሚቀጥሉት 5 እና 10 ዓመት የሚገጥመን ፈተና በጣም ከባድ ፈተና ነው። ኢትዮጵያ ፖላራይዝድ የሆነ ሀገር ነው። በጣም በጣም ትራይብ ላይ የተሰራ የፖለቲካ ስሪት ያለው ሀገር ነው። በቋንቋና በዛው ጌ ሰው ልጆች ታይተው በሃይማኖት ማንነታቸው ቢገደሉበት የሚሰቃዩበት ሀገር ነው። በዚህ ሀገር ውስጥ ያልተማረ ትውልድ ይጠፋል። ህዝብ በ30 ዓመት ውስጥ ይከሽፋል። ፕሮፌሰር መስፍንም እንዳሉት ነፍሳቸውን ይማሩ። አንድ ማህበረሰብ የስልጣኔ ማማ ላይ ቢደርስም ዲኬ ያደርጋል። ተፈጥሯዊ ነው። ትውልድን ለማስቀጠል ማስተማር ተገቢ ስለሆነ የዚህም መጽሐፍ ይዘት የማስተማርን ተግባርና ተልእኮ የሚወጣ ስለሆነ ግን እኛ ደግሞ በየቦታው ያለን ሰዎች ህዝባችንን ልንታደገው ይገባል፣ ልናስተምረው ይገባል። በየቦታው መንፈሳዊ ተቋማቱ እንዳሉ ሁሉ ለዛ በሚነተጋው ልክ ምድራዊ ህይወታችን ጉስቁልና መሆን የለበትም። በድህነት መዋረድ ውስጥ ህዝባችን እንዲቀጥል መፍቀድ የለብንም። ይሄን ሁሉ ሀብት ይዘን ይሄን ሁሉ ሪሶርስ ያዘ ህዝብ ማለቴ ነውና ያለንበትን ቦታ በትክክል እንረዳ። ጂኦግራፊካሊ ኢኮኖሚ ኮሪደር ነው ያላችሁበት ቦታ እና ህዝብን ከተማውን በዛ ልክ ታሳቢ አድርጎ መስራት ያስፈልጋል። በሌሎችም አካባቢዎች የአማራ ህዝብ ላይ የሚደርሰው ጉስቁልና ፕሮፌሰር በመጽሐፋቸው የያዙት አበይት ተግባራትን ሊሆን ይችላል። አበይት መገፋቶችን ስትራክቸራል ሊሆኑት በየቀኑ ሰዎች ከተቋማት ጋር በሚያደርጓቸው ግንኙነቶች ውስጥ ያለው መገፋት በምንም የሚገለጽ አይደለም እና ልጅ እንወልዳለን ግን የምናሻግረው ሀገር መኖር መቻል አለበት። ለዛ ደግሞ ልናስተምር፣ ልንማር፣ ልንመራመር ይገባል። ለአካባቢያችን በኢኮኖሚ ከተጎሳቆለ፣ የአካባቢው ምህዳር ከተጎሳቆለ ህዝባችንን ማሻገር ይሳነናል። በነገራችን ላይ በጦርነት ብቻ ድል የሚገኝ የሚመስለንም ሰዎች እንሳሳታለን ብዙ ጊዜ። ይህንን ህዝብ በዘላቂነት ማቆም የሚቻለው በጣም ዘርፈ ብዙ የሆኑ ነገሮች ላይ መስራት ስለሚቻል ነው። በዛ ልክ ትኩረት ሰጥቶ መስራት ያስፈልጋል። ትምህርት ቤትን ያነሳሁት እንደ ምሳሌ ነው። ቅድም ስመጣ ካየሁት ነገርና በጣም አንድ ቦታ ላይ እንደውም ከሹፌሩ ጋር እስኪ ያቆምልኝ ብዬ ሰዎችን ለማነጋገሩላ ተገድጄ ነበረ እና ያንን ታሳቢ አድርገን ብዙ ስራዎችን መስራት እንደሚገባን አስባለሁኝ። መጽሐፍቶችን በተመለከተ በተለይ መገፋቶችን በተመለከተ የሚደርሱ በደሎችን በተመለከተ አሁን ያለንበትን የሀገር ስሪት በደንብ ተረድተናል ብዬ ተስፋ አደርጋለሁ። ባለፉት 100 ዓመታት ውስጥ የነበሩ መቀጠሎች፣ አንዳንዴ መቋረጦች አሉ። አሁን ላይ ግን ለ30ና ከዛም በኋላ የማስቀጠል አይነት ተግባሮች አሉ። በህዝብ ላይ የመጣ ያለው ጫና ቀላል አይደለም። ያሉት ፈተናዎች ቀላል አይደሉም። በሀገራችን እስከ 10 ሚሊዮን የሚጠጋ ህዝብ የተፈናቀለበት ሁኔታ አለ። ከዚህ ውስጥ ወደ 50% የሚጠጋው የአማራ ህዝብ ተወላጅ ነው። ይሄ ሊያስቆጨው የሚገባ ትውልድ እኔ ባልፈልግም ተፈጥሯል። ብዙዎቻችን በጣም ቀላል የሆነ እንቅስቃሴ ያለ ይመስለናል። በአማራ ህዝብ ዘንድ እየተፈጠረ ያለው የፖለቲካ ኮንሽስነስ በጣም አሳሳቢም ነው። ሰምታይምስ ከአማራ ህዝብ አልፎ ምክንያቱም የተገፋ ህዝብ ሪዘንትመንትን ሊያረግዝ የሚችልበት እድል ስላለ ነው። ይህን በተደጋጋሚ የምናገረው አጥቂዎቹ በልጆቻቸውና በልጅ ልጆቻቸው የሚደርሰውን እንትን አያስቡትም። ብዙ ጊዜ ትውልድ በመገፋት ውስጥ ሲያልፍ ምን አይነት ትውልድ ሆኖ ሊወጣ እንደሚችል የተገባ ነው። አንዳንዴ መገፋትም ለመልካም ሆኖ ታገኙታላችሁ። ምክንያቱም እንደዚህ አይነት ኮንሽስነስ እንደዚህ አይነት መጽሐፍቶችን ለመጻፍ በጣም ብዙ ሰዎች ይፈሩ ነበር። ስለ አማራነት መድረክ ላይ ቆሞ መናገር እኮ ብዙዎቻቸውን ያስፈራል። ብዙዎቹ የዝቅታ መንገድ ላይ ቆሙ ይመስላቸዋል። እና ብዙዎቻችን አማራ ብሎ መናገር በራሱ ጠያፍ የሆነ ነገር፣ ከኢትዮጵያዊነት የሚነጥለን ነገር። ግን ሀገርን መታደግ የሚቻልበትን ሁኔታ የአማራ ህዝብ መዋረድ የኢትዮጵያ መዋረድ እንደሆነ ብዙዎቻችን አልገባንም ለረጅም ጊዜ። እና ብዙዎቻችን በዚህ የተመሰቃቀለ አይነት ሀሳብ ውስጥ ነበር የነበር ነው። እና አሁን ላይ ግን እንደ ፕሮፌሰር አይነት ሰዎች በጣም ብዙ ሰዎች ወደ
መድረክ እየመጡ ብዙ ሐሳቦቻቸውን በመጽሐፍትም በሌላ መልኩ እያጋሩን ስለሆነ በዛልክ የህዝባችንን ባህላዊ መንፈሳዊ ማህበራዊ ጥያቄዎች ፖለቲካና ኢኮኖሚ ጥያቄዎች ለመፍታት ቁልፍ ሚና ይኖራቸዋል። በዛልክ ብዙ ስራዎችን ለመስራት እንደዚህ አይነት መጽሐፍቶችን ማበረታታት ያስፈልጋል። በግል እያንዳንዳችን በተለይ ደብረ ብርሃን እና ዙሪያው ላይ አካባቢ ላይ ያለው ሰው ደግሞ በተለይ አካባቢው ላይ ያለው ሁኔታ ኦፖርቹኒቲዎች በትክክል መገንዘብ በዛልክ እነዛን ለመጠቀም የሚያስችሉ ነገሮች ላይ ብዙ ስራዎች መስራት አሁን ደብረ ብርሃን የተሰጣት አዲስ ሲያሜ አይ ቲንክ ከተማዋን የሚመጥን ይመስለኛልና የክልሉ ባለሀብቶች ዲያስፖራዎች በተለያዩ ቦታ ያሉ ሰዎች ይሄን ከተማ ላይ ለሞት ይገባል። በጣም ብዙ ነገር ማለት ስለሆነ ይሄን ከተማ ማልማት በጣም ብዙ ነገር ማለት ስለሆነ ፋንዳመንታሊ በሚቀጥሉ ኢትዮጵያ 100 ዓመታት ታሪክ ውስጥ የደብረ ብርሃን ህልውና የኢትዮጵያ ህልውና አካል ነው እና ይሄንን ከተማ በዛ ልክ ማቆም ያስፈልጋልና በዛ ልክ በዛ ቁመና ላይ ሚገኝ ሊደርሺፕ እንደሚሰጡ ሜየሩም እዚህ ያሉ በአማራ ህዝብ ስም እጠይቃለሁ እና እዚህ ስለተገኘው ደስ ብሎኛል። ምንም የተዘጋጀውበት ነገር የለም። ጀስት የመጣሁት በዚህ ቦታ ላይ ተገኝቼ እናንተን ለማየት ነው እንጂ ሐሳብም ለማጋራት አይደለም። በዛ ልክ ወሰዱት። አመሰግናለሁ።